በርካታ ተቃውሞ የተሰማበት የጠቅላይ ሚኒስትር ዶክተር አብይ አህመድ ቃለ መጠይቅ በሚዲያ እንዳይተላለፍ ታግዷል። ክልከላው ያሳለፈው ባለስልጣን መስሪያ ቤት ጠቅላይ ሚኒስትሩ በቃለ መጠይቃቸው የተናገሩት መልእክት ምን ይዘት እንደነበረው ይፋርጓል። የጠቅላይ ሚኒስትሩ ቃለ መጠይቅ ለምን ታገደ? ጠቅላይ ሚኒስትሩ በቃለ መጠይቁ የተናገሩት ንግግር ይዘትስ ምን ነበር? ምላሹ በልዩ መረጃችን አለ። በኦሮሚያ ክልል ዛሬም ዜጎች በብሔር ማንነታቸው ምክንያት በታጣቂዎች ተገለዋል የሚል አሳዛኝ ዜና ተሰምቷል። ነገር ግን የምርጫ መቃረብን ተከትሎ ግድያውን ይፋ እንዳይወጣ በሚል እየተሸፋፈነ ነው የተባለው። በታጣቂዎች ግድያ የተፈጸመው በኦሮሚያ ክልል የታካቢ እንደሆነና ምን ያህል ሰዎች ተገደሉ እንደተባለና ሌሎች ተያያዥ መረጃዎችም ወደ እናንተ እናደርሳለን። በዳሴው ግድብ ዙሪያ ኢትዮጵያ በተደጋጋሚ ለአፍሪካ ህብረት ምስጋና ስትቸር መቆየቷ አይዘነጋም። አሁን ግን ኢትዮጵያ በአፍሪካ ህብረት ላይ ተቃውሞ እንድታሰማ የሚያደርግ ጉዳይ ተፈጥሯል። ኢትዮጵያ የአፍሪካ ህብረትን እንድትቃወም ያደረጋት ጉዳይ ምን እንደሆነ እንነግራችኋለን። ወደ ኢትዮ ታይምስ ቤተሰቦች ቀደም ሲል በነበረ ኒዜና ወጃ ፌስቡክ ከኢትዮጵያ መረጃ መረብ ደህንነት ኤጀንሲ ወይም ከኢንሳጋም ግንኙነት አላችሁ ያላችሁን አካውንቶች ማገዱን ነግረናችሁ ነበር። የፌስቡኩን ገዳስ መልክቶ ኢንሳይ ሰጠው ምላሽ ደግሞ በልዩ መረጃችን አካተናል። የአባይ ግድብ ጉዳይ ከፖለቲካ መሪዎች ወደ ሃይማኖት መሪዎች ቃላት ጦርነት መሸጋገሩም ሌላኛው የምንመለከተው ርዕሰ ጉዳያችን ነው። ወደታደሚያን ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ የኢትዮ ታይምስ ልዩ መረጃችን ዝርዝር ያጠነጥናል። ስለምትከታተሉን ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ወደ ታዳሚያን ይም ኢትዮ ታይምስ ነው። ጠቅላይ ሚኒስትር አብይ አህመድ ለመገናኛ ብዙሃን የሰጡት ቃለ መጠይቅ ከምርጫው በፊት እንዳይተላለፍ የኢትዮጵያ መገናኛ ብዙሃን ባለስልጣን አሳሰበ። ጠቅላይ ሚኒስትር አብይ አህመድ ሰሞኑን ለፋና ብሮድካስቲንግ ኮርፖሬት የሰጡት ቃለ መጠይቅ በዚህ በጥሞና ወቅት በመገናኛ ብዙሃን እንዳይተላለፍ ሲል የኢትዮጵያ መገናኛ ብዙሃን ባለስልጣን አሳስቧል። በማህበራዊ ሚዲያዎች እየተላለፉ ያሉ የምርጫ ቅስቀሳ የሚመስሉ መልእክቶችም መቆም አለባቸው ነው ያለው። የባለስልጣኑ ዋና ዳይሬክተር መሐመድ ድሪስ እንደገለጹት ምንም እንኳን ቃለ መጠይቁ የመንግስት የሥራ ክንውን ኖሽ ላይ ያተኮረና የምርጫ ቅስቀሳ እንዳልሆነ ቢታወቅም በዚህ ጥሞና ወቅት ሊተላለፍ አይገባም ብለዋል። የቃለ መጠይቁ መተላለፍ ብዥታ እንዳይፈጠር ሲባል ከምርጫው በፊት መተላለፍ እንደሌለበት አቶ መሐመድ አስተውቋል። በተጨማሪም ቃለ መጠይቁ እንዳይተላለፍ የተፈለገው መንግስት በዚህ ዓመት የተሻለ ምርጫ እንዲያካሂድና ፍትሐዊ እንዲሆን ፍላጎት ስላለው መሆኑን ተናግሯል ሲል ኢዜአ ዘግቧል። ስለዚህ ቃለ መጠይቁን ለማስተላለፍ ማስተዋቂያ እየሰሩ ያሉ መገናኛ ብዙሃንም ሆኑ ለማስተላለፍ የተዘጋጁ አካላት ከወዲሁ እንዲያቆሙ አሳስቧል። በተመሳሳይ የማህበራዊ ሚዲያዎችን በመጠቀም የምርጫ ቅስቀሳ የሚመስሉ መልእክቶችን እያስተላለፉ ያሉ አካላትም ከድርጊታቸው መታቀብ አለባቸው ብሏል። መገናኛ ብዙሃንም ቢሆኑ የምርጫ ቅስቀሳ ወቅት በመጠናቀቁ ቅስቀሳ መሰል ዘገባዎችን ከማስተላለፍ ሊጠነቀቁ ይገባል ሲሉም አክለዋል። የኢትዮጵያ መገናኛ ብዙሃን ባለስልጣን ባወጣው የሰዓት ድልድል መሰረት የፖለቲካ ፓርቲዎች መገናኛ ብዙሃንን ተጠቅመው የተሳካ ቅስቀሳ ሲያደርጉ መቆየታቸውንም አስታውቀዋል። ኤርትራ የተባበሩት መንግስታት የጸጥታው ምክር ቤትና የመንግስታቱ ድርጅት የሰብአዊ እርዳታ ኃላፊ ተጨባጭ ያልሆኑ ተደጋጋሚ ክሶችን አቀርበውብኛል ስትል ተቃወመች። ኒውዮርክ በሚገኘው የተባበሩት መንግስታት ድርጅት የኤርትራ ወኪል እንዳለው የጸጥታው ምክር ቤት በጉዳዩ ላይ በሚወያይበት ጊዜ እንዲገኙ ወይም አስተያየት እንዲሰጡ እንዳልተጋበዙ አመልክቶ የኤርትራን ገጽታ ለማበላሸት ተገቢ ያልሆነና ግልጽነት የሌለው በሚል የጠቀሰውን ዘዴ ተቃውሞታል። ማክሰኞ በተደረገው የጸጥታው ጥበቃ ምክር ቤት ስብሰባ ላይ የተመድ የሰብአዊ እርዳታ ኃላፊ ማርክ ሎኮክ በሰሜን ኢትዮጵያ የትግራይ ክልል ውስጥ ያለው ሁኔታ ከታሰበው በላይ አስከፊ ደረጃ ላይ ደርሷል ሲሉ ተናግረው ነበር። ማርክ ሎኮክ ሴቶችና ታዳጊዎችን በተቀናጀ ሁኔታ በመድፈር ሽብርና ስቃይ እየተፈጸመ ነው፣ የኤርትራ ወታደሮች ረሃብን እንደ ጦር መሳሪያ እየተጠቀሙበት ነው፣ የተፈናቀሉ የክልሉ ነዋሪዎች ይከበባሉ፣ ይደበደባሉ፣ እንዲሁም ማስፈራሪያዎች ይደርሱባቸዋል ማለታቸው አይዘነጋም። ይህንን ተከትሎ ኤርትራ የመንግስታቱ ድርጅት ባለስልጣን ለምክር ቤቱ የኤርትራ ወታደሮች ይፈጽሙታል ያሉትን ድርጊት አስተባብላለች። በተባበሩት መንግስታት ድርጅት የኤርትራ ወኪል ጽህፈት ቤት ባወጣው መግለጫ ኤርትራ በትግራይ ክልል ውስጥ ፈጽሞ የሰብአዊ እርዳታ እንዳይዳረስ እገዳ አላደረገችም ብሏል። በተጨማሪ ኤርትራ ምግብን እንደ ጦር መሳሪያ ፈጽሞ አልተጠቀመችም። እንኳን አሁንና ከኢትዮጵያ ጋር የነጻነት ትግል በሚደረግበትና በድንበሩ ጦርነት ጊዜ እንኳን እንዲህ አይነት ነገር አልተፈጸመም ሲል አክሏል።
የአባይ ወይም የናይል ተፋሰስ ሀገሮች የትብብር ማዕቀፍ ካሉት ሶስት የቴክኒክና የፕሮጀክት ቢሮዎች መካከል አንዱ የምስራቅ ናይል የቴክኒክ ቀጠናዊ ጽህፈት ቤት በኢትዮጵያ ይገኛል። ይህ ጽህፈት ቤት የኤሌክትሪክ ኃይል መሸጥን ጨምሮ በተፋሰሱ ሀገራት በትብብር የሚተገበሩ ፕሮጀክቶችን ሲመራና ሲያስተባብር ቆይቷል። በሱዳን የውሃ ሚኒስቴር መስሪያ ቤት ውስጥ ከአባይ ወንዝ ጋር በተያያዘ በከፍተኛ ኃላፊነቶች ላይ ሲሰሩ የነበሩት ሳሊድ ሐማድ ሐሚድ በአዲስ አበባ መቀመጫውን ያደረገውና ከናይል ቤዚን ኢኒሽ ቲፍ 3 ተቋማት አንዱ የሆነውን የምስራቅ ናይል የቴክኒክ ቀጠናዊ ጽህፈት ቤትን ከጥሮር ጀምሮ በዋና ዳይሬክተርነት መምራት ጀምሯል። እኚህ ሰው ጽህፈት ቤቱን ከ6 አመት በላይ ሲመሩ ከነበሩትና የሐላፊነት ጊዜያቸውን ካጠናቀቁት ኢትዮጵያዊው አቶ ፈቃ አህመድ ነጋሽን የተረከቡት። በሱዳን የውሃ ተቋማት ውስጥ በተለይ ከአባይ ወንዝ ጋር በተያያዘ በከፍተኛ ኃላፊነት ከመስራታቸው ባለፈ ሱዳንን ወክለው በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ሲደራደሩ የነበሩ ሰው ናቸው። በአሜሪካ ዋሽንግተን በተደረገው ድርድር እንዲሁም አዲስ አበባ የምስራቅ ናይል የቴክኒክ ቀጠናዊ ጽህፈት ቤትን ተረክበው መምራት እስኪጀምሩም ድረስ በህዳሴው ግድብ ድርድር ላይ ሱዳንን ወክለው ተሳትፈዋል። ሱዳናዊው ሳሊህ ሐማድ የሚመሩት የምስራቅ ናይል የቴክኒክ ቀጠናዊ ጽህፈት ቤት የተቋቋመው በፈረንጆቹ 2002 ሲሆን ግብጽ፣ ሱዳንና ኢትዮጵያ በጋራ ያቋቋሙት ተቋም ነው። ግብጽ የናይል ተፋሰስ የትብብር ማዕቀፍ በተፋሰሱ ሀገራት እንደ አውሮፓውያኑ በ2010 ሲፈረም አኩርፋ ለቃ ወጥታለች። በወቅቱ ሱዳንም ከግብጽ ጋር ከቀጠናዊ የቴክኒክ ጽህፈት ቤቱ አባልነት የለቀቀች ቢሆንም በፈረንጆቹ 2013 ወደ አባልነቷ ተመልሳለች። ከዚያ ጊዜ በኋላም የቴክኒክ ጽህፈት ቤቱን አዲሲቱ ሀገር ደቡብ ሱዳን ተጨምራበት ኢትዮጵያና ሱዳን ናቸው በባለቤትነት የያዙት። ጽህፈት ቤቱ በአባይ ወንዝ ላይ በአባል ሀገራቱ በጋራ የሚተገበሩ ፕሮጀክቶችን ይቀርጻል፣ ያስተባብራል፣ ይተገብራልም። የኢትዮ ሱዳን የኃይል ትስስር ፕሮጀክት ከዚህ ጽህፈት ቤት ስራዎች የሚጠቀስ እንደሆነ ዋዜማ ራዲዮ በሀተታው ይጠቅሳል። የጽህፈት ቤቱ መደበኛ ወጪ የሚሸፈነው ኢትዮጵያ፣ ሱዳንና ደቡብ ሱዳን እያንዳንዳቸው በየአመቱ ማዋጣት ባለባቸው 333,000 የአሜሪካን ዶላር በጥቅሉ 1 ሚሊየን የአሜሪካን ዶላር ነው። የፕሮጀክት ወጪዎች ደግሞ ዓለም ባንክን ጨምሮ በተለያዩ ዓለም አቀፍ ተቋማት የገንዘብ አቅርቦት ይሸፈናል። አሁን ተቀማጭነቱ አዲስ አበባ ላይ የሆነው የምስራቅ ናይል የቴክኒክ ቀጠናዊ ጽህፈት ቤትን አመታዊ መዋጮ እየከፈለች ያለችው ኢትዮጵያ ብቻ መሆኗን ነው የዋዜማ ራዲዮ ዘገባ የሚያስረዳው። ሱዳን አመታዊ ክፍያን ከከፈለች 3 አመት እንዳለፋት ከውሃ መስኖና ኤነርጂ ሚኒስቴር መስሪያ ቤት ምንጮች መሰማቱን ዘገባው ያትታል። ደቡብ ሱዳን ደግሞ የፖለቲካ ችግር ውስጥ ከገባች ጀምሮ ከፍላ አታውቅም። እናም የቴክኒክ ጽህፈት ቤቱን የደሞዝን ጨምሮ የተለያዩ ክፍያዎችን በውጭ ምንዛሬ ጭምር እየከፈለች ያለችው ኢትዮጵያ ነች። የቢሮ ኃላፊ ሳሊህ ሐማድም በወር በውጭ ምንዛሬ ተቀይሮ እስከ 400 ሺህ ብር የሚከፈላቸውም ከኢትዮጵያ ካዝና ነው። ይህም በኢትዮጵያ የውሃ መስኖና ኤነርጂ ሚኒስቴር መስሪያ ቤት ሰራተኞች ዘንድም ጥያቄ እየተነሳበት ያለ ጉዳይ ሆኗል ተብሏል። በዚህ ሳምንት የአባል ሀገራት ሚኒስትሮቹ ማለትም ኢትዮጵያ፣ ሱዳንና ደቡብ ሱዳን አዲስ አበባ ላይ ስብሰባ አድርገው ነበር። ተቋሙ የገጠመው ችግርም ተነስቶ ውይይት ተደርጎበት ነበር። ሱዳንና ደቡብ ሱዳን ያለባቸውን የመዋጮ ዕዳ በሶስት ወራት ጊዜ ለመክፈል ቃል ገብተዋል። ሀገራቱ መዋጮውን በቃላቸው መሰረት የማይከፍሉ ከሆነ የድርጅቱ ህልውና ዳግም በኢትዮጵያ እጅ ላይ እንደሚወድቅ ነው ዘገባው የሚያስረዳው። በመቀለ 400 ኩንታል የእርዳታ ህል ወደ ግለሰብ መጋዘን ሲራገፍ ተያዘ። የእርዳታ ህሉ መነሻውን ከጅቡቲ አድርጎ በቀጥታ መቀለ አዋሽ ተብሎ ከሚጠራው መጋዘን መራገፍ ሲኖርበት በሁለት ግለሰብ መጋዘኖች ሲራገፍ በህብረተሰቡ ጥቆማ ተይዟል ሲል ፋና ዘግቧል። ከእርዳታ ህሉ ጋር የተሽከርካሪ ሹፌሩና ረዳቱን ጨምሮ የመጋዘኑ ባለቤቶች በቁጥጥር ስር ውለው ምርመራ እየተደረገባቸው ነው ተብሏል። በመቀለ ሰሜን ክፍለ ከተማ ላጨ ተብሎ በሚጠራው አካባቢ በሁለት መጋዘኖች ሲራገፍ የተያዘው የእርዳታ እህል ትላንት ማምሻውን የገባ ነው። በትግራይ ክልል ከሳምንት በፊት በወጣ አንድ ሪፖርት ባለፉት ጥቂት ወራት ከ4400 በላይ የእርዳታ ስንዴ ለመሸጥ ሲንቀሳቀሱ የነበሩ ግለሰቦች በቁጥጥር ስር እንደዋሉ ነው የተዘገበው። የአፍሪካ ህብረት በትግራይ የተናጠል ምርመራ አደርጋለሁ ማለቱን ኢትዮጵያ ተቃውማለች። የኢትዮጵያ መንግስት የአፍሪካ ህብረት የሰብአዊና የህዝብ መብቶች ኮሚሽን በትግራይ ክልል የተናጠል ምርመራ አደርጋለሁ ማለቱን እንደሚቃወም የኢትዮጵያ የውጭ ጉዳይ ሚኒስትር አስታውቋል። ሚኒስትሩ ዛሬ ባወጣው መግለጫ ኮሚሽኑ ብቻውን በትግራይ ክልል ተፈጽሟል የተባሉ የመብት ጥሰቶችን እመረምራለሁ ማለቱ ተቀባይነት የለውም ብሏል። ነገር ግን ሚኒስቴሩ ህብረቱ ምርመራ ማድረግ ከፈለገ ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በጋራ
ሊያካሂድ ይችላል ብሏል። ኮሚሽኑ ለሶስት ወራት ምርመራ እንደሚያካሂድ ከሰሞኑ የገለጸ ቢሆንም የኢትዮጵያ መንግስት ግን በተብብር እንጂ ኮሚሽኑ ብቻውን የማካሄድ ስልጣን እንደሌለው አስተውቋል። የኢትዮጵያ መንግስት የአፍሪካ ህብረት የሰብአዊና የህዝብ መብቶች ኮሚሽን በትግራይ ክልል ብቻውን አካሂዳለው ያለውን የምርመራ ሂደት በአስቸኳይ እንዲያቋርጥም ጠይቋል። የአፍሪካ ህብረት የሰብአዊና የህዝብ መብቶች ኮሚሽን በትግራይ ክልል የሚያደርገው ምርመራ ሰኔ 10 2013 በይፋ እንደሚጀምር መዘገቡ የሚታወስ ነው። የአፍሪካ ህብረት የሰብአዊና የህዝብ መብቶች ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን በትግራይ ተፈጽሟል የተባለውን የመብት ጥሰት በጋራ ለመመርመር ተስማምቶ ነበር አላይን የዘገበው። ወዲ ኢትዮታይምስ ቤተሰቦች ቀደም ሲል በነበረን የዜና ወጃችን ፌስቡክ ከኢትዮጵያ የመረጃ መረብ ደህንነት ኤጀንሲ ወይንም ከኢንሳ ጋር ግንኙነት አላቸው ያላቸውን አካውንቶች ማገዱን መግለጹን ነግረናችሁ ነበር። ኢንሳ በበኩሉ ኩባንያው ከኤጀንሲው ጋር ግንኙነት እንዳላቸው ያመለከታል ስላላቸው አካውንቶች በተመለከተ የማውቀው ነገር የለም ብሏል። ተቋሙ የኔ ተልእኮ የሀገሪቱ የኢንፎርሜሽንና የኢንፎርሜሽን መሰረተ ልማትን ከጥቃት መጠበቅ ነው ሲል ገልጿል። በመሆኑም በዘገባው ፌስቡክ ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር ራሳቸውን ያገናኙ የተባሉትን ግለሰቦች በቀጣይ ከፌስቡክ ካምፓኒ ጋር ተቋሙ በሚሰራው ስራ የሚያጣራው ይሆናል ብሏል። ኤጀንሲው አሳሳች አካውንቶችን በመዝጋት ረገድና መሰል ችግሮችን ለመፍታት ከካምፓኒው ጋር አብሬው እየሰራሁ ነው ማለቱም ተዘግቧል። የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ገንደበረታ አካባቢ በፈጸሙት ጥቃት ከ10 በላይ የኢትዮጵያ መንገዶች ባለስልጣን ሰራተኞች ተገደሉ ተብሏል። በኦነግ ሸኔ ታጣቂዎች በተፈጸመው ግታ ትላንት ማምሻውን የተገደሉት ከ10 የሚበልጡት እነዚሁ ሰራተኞች ድልድይ ጠግነው ወደ ካምፓቸው ሲመለሱ መሆኑን በስፍራው የነበሩ ማኞች ነግረውኛል ሲል በመናላቸው ስማቸው የሚመራው ሚዛን ቴሌቪዥን ዘግቧል። ጥቃቱ የደረሰባቸው የኢትዮጵያ መንገዶች ባለስልጣን ሰራተኞች ገንደበረታ አካባቢ ድልድይ ለመጠገን ከአዲስ አበባ ዋና መስሪያ ቤት የተላኩ መሆናቸውንም ለማወቅ ተችሏል ነው የተባለው። ሰራተኞቹ በኦነግ ታጣቂዎች ብዙ ስቃይ ከደረሰባቸው በኋላ በጅምላ እንደተገደሉ ዘገባው ያሳያል። በኦነግ ሸኔ ታጣቂዎች በግፍ የተገደሉት የኢትዮጵያ መንገዶች ባለስልጣን ሰራተኞች መሐንዲሶችን ጨምሮ የተለያዩ የሙያ ዘርፍ ያላቸው ናቸው። ግድያው ብሔርን ለይቶ የተፈጸመ ጥቃት መሆኑ ታውቋል ተብሏል። በኢትዮጵያ መንገዶች ባለስልጣን መስሪያ ቤት ውስጥ ሀዘኑ እንደተሰማ ቢታወቅም ምርጫ ሊካሄድ ጥቂት ቀናት ሲቀሩት የተፈጸመ ጥቃት በመሆኑ ሊሸፋፈን እየተሞከረ ነውም ተብሏል። የሟቾች አስክሬን ገና ወደ አዲስ አበባ እንዳልመጣም ነው ዘገባው የሚያትተው። በፖሊስ ይስተዋሉ የነበሩ የገለልተኝነት ጥያቄዎች በዘንድሮ ምርጫ አይደገሙም ሲል የአዲስ አበባ ፖሊስ ኮሚሽን አስታወቀ። የመዲናዋ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ እንደተናገሩት ከዚህ በፊት በተካሄዱት ምርጫዎች በፖሊስ ላይ ይነሱ የነበሩ የገለልተኝነት ጥያቄዎች በዘንድሮ ምርጫ ላይ እንደማይነሱ ያላቸውን እምነት ገልጸዋል። ቀናት በቀሩት ሀገራዊ ምርጫ ላይ በየምርጫ ጣቢያዎች የፖሊስ አካላት እንደሚሰማሩና ምርጫው በሰላም እንዲጠናቀቅ ፖሊስ ኮሚሽኑ በቂ ዝግጅት ማድረጉን መግለጻቸውን ኢትዮኤፍኤም ዘግቧል። ፖሊስ ኮሚሽኑ ከምርጫው ቅስቀሳ ዕለት ጀምሮ እስከ ምርጫ ዕለት ድረስ ሊከሰቱ የሚችሉ የጸጥታ ችግሮችን ለመቅረፍ ጠንካራ ዝግጅት ሲያደርግ እንደነበር አስታውቋል። ፖሊስ በዚህ ምርጫ ህግና ስርዓት የማስከበር ስራው ላይ ብቻ ትኩረቱን ያደርጋል ብለዋል። ለዚህም እንዲያግዝ የፖሊስ አካላት የተለያዩ ስልጠናዎችን እንደወሰዱም ተናግረዋል። ከዚሁ ጋር በተያያዘም የምርጫ ቅስቀሳ ማጠቃለያ በሰላማዊ መንገድ መጠናቀቁን የተናገሩት ኮማንደር ፋሲካ አጠቃላይ ምርጫ ደግሞ የተሳካ ይሆናል ብለዋል። ህብረተሰቡ ከወትሮ የተለዩ እንቅስቃሴዎችን በሚመለከትበት ጊዜ ለፖሊስ አካላት ጥቆማ ያደርግ ሲሉም ጥሪያቸውን አቀርበዋል። ኑሯቸውን በሳውዲ አረቢያ ያደረጉ በርካታ ኢትዮጵያውያን ስደተኞች በሳውዲ ፖሊሶች በጅምላ እየታፈሱ ለእስርና እንግልት እየተዳረጉ መሆኑን ነዋሪነታቸውን በጅዳና መዲና ከተማ ያደረጉ ኢትዮጵያውያን አስታውቀዋል። አዲስ ዘይቤ በስልክ አነጋገርኳቸው ያላቸው በሳውዲ የተለያዩ ከተሞች የሚኖሩ ኢትዮጵያውያን ስደተኞች ህጋዊ የስራ ፍቃድ ያላቸውም ጭምር ኢትዮጵያውያን በመሆናቸው ብቻ ተለይተው ለእስርና ለእንግልት እየተዳረጉ መሆኑን ገልጸዋል። ከፖሊሶች በተጨማሪም አንዳንድ የሳውዲ ዜጎች ጭምር ድብደባና ዘረፋ እየፈጸሙ
ኢትዮጵያን ይገኛሉ ብለዋል። በመንኖርበት አካባቢ ያሉ የሳውዲ ዜጎች ለፖሊሶች ጥቆማ እየሰጡ ያሲያዙን ስለሆነ ባሁን ሰዓት አብዛኛው ስደተኛ ህይወቱን ለማዳን ከመንኖርበት አካባቢ ወጥቶ ገንዘብ ያለው በሆቴል ገንዘብ የሌለው ደግሞ መጠለያ ፍለጋ እየተንከራተተ ነው ሲሉ ይገልጻሉ። እስርና ማሳደዱ ከተጀመረ 4 ቀናት ያለፉት ሲሆን በእነዚህ ቀናት ውስጥ ቁጥራቸው በርከት ያሉ ስደተኞች በፖሊስ ተይዘው ታስረዋል። ባሁን ሰዓት እስር ቤቶች በኢትዮጵያ ስደተኞች ተጨናንቀዋል። በእስር ቤቶቹም ውስጥ ኢትዮጵያውያን ከሰባዊነት በወረደ መልኩ እጅግ በሚያሰቅቅ ሁኔታ ውስጥ እንደሚገኙም ታውቋል። በርካቶች በከፋ የስነልቦና መረበሽ ውስጥ ነው ያለነው፣ መንግስት በአፋጣኝ እንዲደርስልን እንጠይቃለን ሲሉም ተናግረዋል። አዲስ ዜቢያ ነገገርኳቸው ያላቸው ስደተኞች ያሁኑ ኢትዮጵያውያን ስደተኞች ላይ ብቻ ያነጣጠረው እስርና ማሳደድ ከዚህ ቀደም የሳውዲ ፖሊስ ያደርጋቸው ከነበሩ አፈናዎች የሚለይና ግብጽ በግድቡ ላይ የያዘችውን አቋም ለማገዝ ያለመ የተለየ ፖለቲካዊ አንደምታ አለው ብለው እንደሚያምኑ ነው የገለጹት። የአባይ ጉዳይ ከፖለቲካ መሪዎች ወደ ሃይማኖት መሪዎች የቃላት ጦርነት መሸጋገሩን የሚያሳዩ መረጃዎች እየወጡ ነው። የግብጽ እስልምና ዋና መሪ ኢትዮጵያ በናይል ውሃ ላይ የምትገነባው ግድብ ለሁለቱ ሙስሊም ሀገሮች ትልቅ አደጋ ነውና ሁሉም ሙስሊም ሊቃወሙት ይገባል ማለታቸውን ተከትሎ የኢትዮጵያ እስልምና ሃይማኖት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ድሪስ ምላሽ ሰጥተዋል። የናይል ውሃ ለሁለቱ ሙስሊም ሀገሮች ብቻ የተሰጠ እንዳልሆነም በመላሻቸው ገልጸዋል። በግብጽ ሀገር የሚገኘው አልአዝሃር የተሰኘው ኢስላማዊ የሃይማኖት ተቋም ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ለአረብ ሀገራት ያቀረበው ከግብጽና ከሱዳን ጎን ቆሙ የሚለው ጥሪ ሃይማኖታዊ መሰረት የሌለው መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገልጿል። የኢትዮጵያ መንግስት በአባይ ወንዝ ዙሪያ ያለው አቋም ፍትሃዊ ተጠቃሚነትን ያማከለ አፍሪካዊ አስተሳሰብ ሆኖ ሳለ የግብጽና ሱዳን ለእኔ ብቻ ባይነት ተቀባይነት እንደሌለውም የተናገሩት ተቀዳሚ ሙፍቲ ሀጂ ዑመር ድሪስ ሁሉንም የተፋሰሱን ሀገራት ሊጠቅም የሚችለው ሀብት በጥቂት ሀገራት ተጠቃሚነት ብቻ መወሰን የለበትም ብለዋል።